አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የላኪ ቴክ ዩቱብ ቻናል ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ በያላችሁበት የአላህ ሰላምና እዝነት በረከት ይስፈንባችሁ ላለሁኝ ላኪ ሞኔኝ ከላኪ ቴክ ዩቱብ ቻናል ማለት ነው። ዛሬም ባለፈው ቃል በገባውላችሁ መሰረት አንድ ቪዲዮ ይዤላችሁ መጥቻለሁ። እሱም የዩቱብ ቻናል ባነር እንዴት አድርገን እንደምንሰራ ነው። ለዩቱብ ቻናላችን ማለት ነው እንዴት እንደምንሰራ አንድ ባንድ አሳያችኋለሁ። እስከመጨረሻው ቪዲዮ መከታተላችሁን አትዘንጉ። እንደዚሁም ደግሞ ለዚህ ቻናል አዲስ የሆናችሁ ለዩቱብ ቻናላችን አዲስ የሆናችሁ ቻናላችንን ሰብስክራይብ በማድረግ የደውል ምልክቷን በመጫን ኦል የሚለው ምርጫ ላይ በማድረግ እኔ መለቃቸው በየሰዓቱ መለቃቸው አዳዲስ ቪዲዮዎች የመሳሰሉ ጠቃሚ መረጃዎች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንደዚሁም ደግሞ አዲስ አባል የሆናችሁ ቤተሰብ የሆናችሁ ውድ ተመልካቾቼ ማለት ነው ይህን ቪዲዮ ላይክ በማድረግ ጀምሩት። እንደዚሁም ደግሞ ሐሳብ አስተያየታችሁን ኮሜንት ስር አስፍሩልኝ። እንደዚሁም ደግሞ እንዲሰራላችሁ የምፈልጉት ነገር ካለ በኮሜንት አሳውቁኝ። የምሰራላችሁ መልስ የምሰጣችሁ ይሆናል ማለት ነው። አሁን ዛሬ የምንጠቀመው አፕሊኬሽን ባለፈው የተጠቀምነው ነው ማለት ነው። ለታምኔል ለመስራት የተጠቀምነው አፕሊኬሽን ነው። እሱም ፒክስል ላብ ነው ማለት ነው። ፒክስል ላብን እንጠቀማለን ማለት ነው። እዚች ጋር ስክሪኑ ላይ የምትመለከቱት ፒክስል ላብ አፕሊኬሽን ማለት ነው። እሱን እንጠቀማለን። እንዴት እንደምንጠቀም አንድ ባንድ አሳያችኋለሁ ማለት እንዴት እንደምንሰራ ማለት ነው። ለዩቱብ ቻናላችን ባነራችን እንዴት አድርገን እንደምንሰራ አንድ ባንድ አሳያችኋለሁ። ቪዲዮውን እስከመጨረሻው ተከታተሉኝ። እሺ ውድ ተመልካቾች አሁን በቀጥታ ወደ አፕሊኬሽኑ እንገባለን። አፕሊኬሽኑ ላይ ስንገባ በዚህ መልኩ ይከፍትልናል ማለት ነው። አፕሊኬሽኑ አሁን እንዲህ በዚህ መልኩ ከከፈተን በኋላ እዚህ ኒው ቴክስት የሚለውን ማጥፋት አለብን። ከላይ የዲሌት ምልክት አለች፣ እሷን ነክተን እናጠፋለን ማለት ነው። እዚች ጋር እንደምትመለከቱት የዲሌት ምልክት አለች፣ እሷን ነክተን እናጠፋለን። እሱን ስነኩት ኮንፊርሜሽን ይመጣል። ኦኬ ትሉታላችሁ። ከዚህ በኋላ እንደምትመለከቱት በዚህ መልኩ ይጠፋል ማለት ነው። በዚህ መልኩ ካጠፋን በኋላ ይሄንን የሚታየንን ኢሜጅ ሳይዙን መቀነስ አለብን ማለት ነው። ማለት ሳይዙን ማስተካከል አለብን። ለባነር እንዲሆን አድርገን ማስተካከል አለብን። ሳይዙን ለማስተካከል ደግሞ ከላይ የምትመለከቷት 3 ነጠብጣቧን ትነካላችሁ። እሷን ከነካም በኋላ ኢሜጅ ሳይዝ የሚል አለ እዚች ጋር እንደምትመለከቱት፣ እሱን እንነካለን። ኢሜጅ ሳይዝ የሚለውን ከነካችሁ በኋላ ካስተም የሚል ይመጣል። ይሄኛውን ካስተም የሚለውን ትነኩታላችሁ። ካስተም የሚለውን ከነካችሁት በኋላ እዚች ጋር ዩቱብ ባነር የሚል አለ፣ ዩቱብ ቻናል ባነር የሚል አለ። እሱን ትነኩታላችሁ ማለት ነው። እሱን እንደነካችሁት በዚህ መልኩ ሳይዙን ያስቀምጥላችኋል። ከዛ በኋላ ኦኬ ትሉታላችሁ ማለት ነው። ኦኬ ካላችሁት በኋላ እንዲ ሪሳይዝ አድርጎ ያስቀምጥላችኋል ማለት ነው። ከዚህ በኋላ እንዲ ካስቀምጠልን በኋላ ምን ማድረግ አለብን? አንድ የሚያስፈልገን ኢሜጅ አለ። እሱን ኢሜጅ እናስገባለን ማለት ነው። ኢሜጁን ሰርች ካረጋችሁ ጎግል ሰርች ካረጋችሁ ታገኙታላችሁ ማለት ነው። ጎግል ላይ ዩቱብ ቻናል ባነር ብላችሁ ባነር ኢሜጅ ብላችሁ ሰርች ካደረጋችሁ ይመጣላችኋል። ከሚመጣላችሁ አማራጮች አንዱን ታወርዱና ከዛ በኋላ ትጠቀሙታላችሁ ማለት ነው። ይሄ ኢሜጅ የሚጠቅመን ለሞባይል እና ለዴስክቶፕ የሚሆን እንዴት ቦታውን ሳይዟን ምንሃል እንደሚሆን ማለት ነው ለሞባይል እንዲታይና ለዴስክቶፕ እንዲታይ አድርጎ ስለሚያሳየን እሱን እንጠቀማለን ማለት ነው። ለሱ ብቻ ነው። ከዛ በኋላ ሌላ ኢሜጅ ማድረግ እንችላለን ማለት ነው። አሁን በቀጥታ ኢሜጁን እናስገባለን። ኢሜጁን ለማስገባት ደግሞ እዚች ጋር ከላይ አሁንም መልሰን 3 ነጠብጣቧን እንነካለን። እሷን ከነካም በኋላ መጀመሪያ ላይ እንደምትመለከቱት ዩዝ ኢሜጅ ፍሮም ጋላሪ የሚለውን እንነካለን። እሱን ከነካም በኋላ ወደዚህ ፔጅ ይወስዳችኋል ማለት ነው። ኢሜጅ የምታስገቡበት ቦታ ወደ ጋላሪ ይወስዳችኋል። ከዛ በኋላ ኢሜጁን ታስገባላችሁ። እንደምትመለከቱት ኢሜጁ አችኛዋ ነች ማለት ነው። እችኛዋ ጥቅሟ ለምን እንደምትጠቅመን ወደ ውስጥ አስገብቼ ያሳያችኋለሁ። ከዛ በኋላ እንዲህ ካመጣለን በኋላ ራይት ምትሏን ትነኩታላችሁ። ራይት ምትለውን ከነካችሁ በኋላ በዚህ መልኩ ይቀመጣል ማለት ነው፣ ይወጣላችኋል። አሁን እችኛዋ ዋነኛውና ትልቁ ነገር የምትጠቅመን እችኛዋ ኢሜጅ ማለት ነው። እዚች ጋር እንደምትመለከቱት ጥቁሯ ደማቅ ጥቁሯ ለሞባይል የሚታዩ ማለት ነው። ለሞባይል የሚታይ ነው ማለት ሰዎች የኛን ቻናል ሲጎበኙት የሚታያቸው ፓርት እቺ ጥቁሯ ብቻ ነች ማለት ነው። እቺ ደማቅ ጥቁሯ ብቻ ነች። ከዚህ በኋላ ያለው እስከመጨረሻ ያለው ዴስክቶፕ ላይ ለሚመለከቱ ሰዎች ናቸው ማለት በዴስክቶፕ ቻናላችን ለሚጎበኙ ሰዎች ወይም በኮምፒውተር ወይም በላፕቶፕ ለሚያዩ ቻናላችን ለሚጎበኙ ሰዎች የሚታይ ነው ማለት ነው። ሙሉ ደግሞ ይሄ የምትመለከቱት አጠቃላይ የምትመለከቱት እዚህ እንደዚህ ማለት ነው የሚታየው በቲቪ ለሚመለከቱ ሰው ነው። ያው በዚህ ሰዓት ቲቪ የሚጠቀም የለም ይመስለኛል። አይ ቲንክ ቢጠቀም ሰው ይኖራል ብዬ አላስብም። እና ጥቅሟ እቺኛው ኢሜጅ ይሄኛው ነው ማለት ነው። ከዚህ በኋላ አንድ የሚያስፈልገን ኢሜጅ አለ።
የምንጠቀም ኢሜጁ እዚች ጋር የምናስገባ ማለት ነው። እቺ መሀከል ላይ የምናስገባ ኢሜጅ ነው የሚያስፈልገን። እሱን ኢሜጅ እናስገባለን። አሁንም መልሰን እዛችሁ እቺ በላይ በኩል ያለችውን የፕላስ ምልክቷን እንነካለን። በላይ በኩል እሷን ስነኩት ቴክስት ፍሮም ጋላሪ ሚል ይመጣል። እሷን ተነካላችሁ። ፍሮም ጋላሪ ሚለውን ስነኩት መልሶ እንደዚሁ ይወስዳችኋል፣ ወደዚህ ፔጅ ይወስዳችኋል ማለት ነው። ወደ ጋላሪያችሁ ይወስዳችኋል እናንተን። ከዚህ በኋላ ያዘጋጃችሁትን ኢሜጅ ታስገቡለታላችሁ ማለት ነው። እኔ ያዘጋጀውላችሁ እቺኛዋን ነው። እሷን እናስገባለን። ከዚህ በኋላ በዚህ መልኩ እንዲሆነልን በኋላ ራይት እናደርጋለን። ራይት ካረግን በኋላ በዚህ መልኩ ይወጣልናል። ከዚህ በኋላ በዚህ መልኩ ሲወጣልን እቺኛዋን ቀጠን እናረጋታለን እዛኛው ላይ እንዲገባልን ማለት ነው። ከዛ በኋላ እንዲ ካረግን በኋላ ቀጠን አድርገን እዚህኛው ላይ እንዲገባልን ካረግን በኋላ እስከመጨረሻው እንወስዳታለን ማለት ነው። ዳርና ዳር እንወስዳታለን። እንደምትመለከቱት በዚህ መልኩ ካስገባችሁ በኋላ አንድ የምናደርገው ነገር አለ። የምናደርገው ነገር እቺኛዋን እናካለን። ራሷ ላይ ከነካም በኋላ እቺ አሁን ያስገባነው ኢሜጅ ላይ ማለት ነው እዚች ጋር ክብ ምልክቷ ላይ እንመጣለን። እሷን ከነካም በኋላ ወደ ጎን እናደርግና እናንሸራትትና ወደ ጎን ስክሮል ካረግን በኋላ እዚች ጋር ኦፓሲቲ ምትላለች። ኦፓሲቲዋን እንነካለን። ኦፓሲቲውን ከነካም በኋላ ይሄኛውን ኦፓሲቲውን እንቀንሰዋለን። እንዲህ ከቀነስን በኋላ ምክንያቱም ይሄ መቀነሳችን የሚጠቅመን እኛ ጽፈን ያስቀመጥነው ቴክስት ሎጎአችን ምናምን ለስልኮች በስልክ ለሚጠቀሙ ሰዎች እንዲታይ ማለት ነው፣ እንዲታይ ለማድረግ ነው። እቺኛዋ ከዚች ሴንተር ወይም ደማቅ ጥቁሯ እንዳያልፍብን ለማድረግ ነው ኦፓሲቲው የምንቀንሰው ማለት ነው። በኋላ ላይ መልሰን እንጨምረዋለን። እንዲህ ካረግን በኋላ አሁን ቴክስት ነው የምንጽፈው ማለት ነው። የምንፈልገውን ነገር ቴክስት ነው። ሎጎ ካላችሁ በመጀመሪያ ሎጎ ታስገባላችሁ። እኔ የራሴን ሎጎ ላስገባና አሳያችኋለሁ ማለት ነው። አሁን ሎጎ ለማስገባት ላይ የፕላስ ምልክቷ ጋር ትሄዳላችሁ። ከዛ በኋላ እሷን ከነካችሁ በኋላ ፍሮም ጋላሪ ሚል አለ፣ እሱን ተነኩታላችሁ። ፍሮም ጋላሪ ሚለውን ከነካችሁት በኋላ የራሳችሁን ሎጎ ፈልጋችሁ ታስቀምጣላችሁ። እኔ የራሴ ሎጎ እቺኛ ስለሆነች እሷን አስገባለሁ። እቺን ካስገባሁ በኋላ እንዲህ ካስገባን በኋላ ራይት ሚል አለ፣ እቺን ነካለን። እሷን ከነካችሁ በኋላ እንዲወጣላችኋል። እቺኛው ሪሳይዝ ታረጓታላችሁ፣ ሳይዟን ትቀንሳላችሁ ማለት ነው። እንደምትመለከቱት በዚህ መልኩ ሳይዙን ከቀነሳችሁ በኋላ ደስ ያላችሁ ቦታ ላይ ማስቀመጥ ትችላላችሁ። ከፈለጋችሁ ዳር ላይ ከፈለጋችሁ መሀከል ላይ ማስቀመጥ ትችላላችሁ ማለት ነው። እናንተ በተመቻችሁ ቦታ ማስቀመጥ ትችላላችሁ። በዚህ መልኩ እንዲህ ካስቀመጣችሁ በኋላ ቀጣይ የኛ ስራ የሚሆነው ቴክስት መጻፍ ነው ማለት ነው። የምፈልጉትን ቴክስት እዚች ጋር መልሰን አሁንም የፕላስ ምልክቷን እንነካለን። የፕላስ ምልክቷን ከነካም በኋላ ቴክስት ሚላለ እሱን እንነካለን። ቴክስት ሚለውን ከነካም በኋላ በዚህ መልኩ እንዲወጣልናል ማለት ነው። ይሄንን ደብል ታብ እናረጋለን ሁለት ጊዜ ማለት ነው። ሁለት ጊዜ ከነካም በኋላ እቺ ዲሌት ምልክት አለች፣ እሷን ነካለን። እሷን ነክተን ካጠፋን በኋላ የምንፈልገውን ነገር እንጽፋለን ማለት ነው። እስኪ ለምሳሌ እኔ ዩቱዩብ ቱቶሪያል ብዬ ልጻፍ። እንደምትመለከቱት ዩቱዩብ ቱቶሪያል ብዬ ጽፍ ያለው ከዛ ኦኬ ለዋለሁ። ኦኬ ካልኩት በኋላ በዚህ መልኩ ይወጣልኛል ማለት ነው። ከፈለጋችሁ እንዲህ ሳይዙን መጨመር ማቀነስ ትችላላችሁ ማለት ነው። ከዚህ በኋላ ምንድነው የምታደርጉት? እዚች ጋር ኤ ምትሏ ላይ ታስገባላችሁ ማለት ነው። እዚች ጋር ኤ ምትሏ ላይ ታስገባላችሁ። እሷ ላይ ካስገባችሁ በኋላ ወደ ጎን ስክሮል ታደርጉና ከለር ምትላለች፣ የቴክስቱን ከለር መቀየር ከፈለጋችሁ ከለር ምትላለች፣ እሷን ተነካላችሁ። እሷን ከነካችሁ በኋላ በዚህ መልኩ ያወጣላችኋል። የፈለጋችሁት ከለር አለ፣ በፈለጋችሁት አይነት ማስገባት ትችላላችሁ። ብዙ አይነት ከለር ነው ያለው። ከዚህ በኋላ የፈለጋችሁት ከለር ላይ ማስገባት ትችላላችሁ። እኔ ለምሳሌ እዚች አረንጓዴዋ ላይ ላስገባ። እንደምትመለከቱት ወደ አረንጓዴ ተቀይሮልኛል። ከዚህ በኋላ ራይት ነው ማድረገው ማለት ነው። ራይት ካረጋችሁት በኋላ አሁንም እንደዚሁ ወደ ጎን ስክሮል ታረጉና እዚች ጋር ፎንት ምትላለች፣ እንደዚሁም ደግሞ ስታይል ምትላለች። ፎንቱን መቀየር ከፈለጋችሁ ፎንት ሚለው ላይ ተነካላችሁ። ከዛ በኋላ ፎንት ሚለው ላይ ስነኩ በዚህ መልኩ ያመጣላችኋል። ብዙ አይነት ፎንቶች አሉ። የፈለጋችሁት ላይ ማስገባት ትችላላችሁ ማለት ነው። እኔ አንዱ ላይ ላስገባና እናየዋለን። እቺኛው ላይ ላስገባና ከዚህ በኋላ ኦኬ ትሉታላችሁ። ኦኬ ካላችሁት በኋላ በዚህ መልኩ ይወጣል። በዚህ መልኩ ከወጣ በኋላ አሁን ከኛ የሚጠበቀው እንትኑ ማስቀመጥ ነው ማለት ነው። የምንፈልገው ቦታ ላይ ጽሁፉን ማስቀመጥ ነው። እንዳያልፍብን አድርገን እናስቀምጠዋለን ማለት ነው። በዚህ መልኩ
ታስቀምጡታላችሁ ማለት ነው። እንደምትመለከቱ በዚህ መልኩ ካስቀመጣችሁት በኋላ አሁንም ድጋሚ ቴክስት መጻፍ ከፈለጋችሁ መልሳችሁ ላይ የፕላስ ምልክቷን ተነካላችሁ። ከዛ በኋላ ቴክስት ሚላለ ቴክስት ሚለውን ተነካላችሁ። እንደዚህ ይወጣላችኋል። ከዛ በኋላ ደብል ታፕ ማድረግ ከዛ በኋላ ማጥፋት ቴክስቱን። ከዚህ በመቀጠል የምፈልጉትን ነገር መጻፍ ነው ማለት ነው። እስኪ እኔ ቪዲዮ ኤዲቲንግ ብዬ ልጻፍ። እንደምትመለከቱት ቪዲዮ ኤዲቲንግ ብዬ ጽፌያለሁ። ከዛ በኋላ ኦኬ ለዋለሁ። ኦኬ ካልኩት በኋላ አሁንም እንደመጀመሪያው ወደ ጎን ስክሮል አረግና ከለሩን ቀይረዋለሁ በመፈልገው ከለር ላይ ማለት ነው። እስካሁን በቀይ ላድርገው። ቀይ ላይ ካረኩት በኋላ ራይት አረጋለሁ። እናንተ ደስ ያላችሁ ከለር ላይ ማስገባት ትችላላችሁ። ከዚህ በኋላ ወደ ጎን ታረጉና አሁንም ስክሮል ካረጋችሁ በኋላ ፎንት የሚለው ላይ የምፈልጉትን ፎንት ትመርጣላችሁ። ከዚህ በኋላ ጽሁፋችሁን የምፈልጉት ቦታ ላይ ማስቀመጥ ነው ማለት ነው ከናንተ የሚጠበቀው። እንዳይበዛ አድርጋችሁ መስመሯንም እንዳያልፍ አድርጋችሁ ታስቀምጣላችሁ ማለት ነው። እንደምትመለከቱት በዚህ መልኩ ካስቀመጣችሁ በኋላ እናንተ በሚሆናችሁ በሚያስፈልጋችሁ የፈለጋችሁትን ጽሁፍ እስከፈለጋችሁ ድረስ ጽሁፉን ጽፋችሁ ማስቀመጥ ትችላላችሁ። እኔ ይሄናል ካሳያችሁ ይበቃል፣ ለማሳየት ያክል ነው። ከዚህ በኋላ ይሄንን ምን እናደርጋለን? እቺ መጀመሪያ ላይ ያስገባናትን ኢሜጅ ቀጭኗን ኢሜጅ ማለት ነው ነካ እናደርጋለን። እንዲህ ከነካናት በኋላ መልሰን እዚህው ክቧ ቦታ ላይ እንመጣለን። እሷ ላይ ከመጣን በኋላ ወደ ጎን ስክሮል አድርገን ኦፓሲቲ ሚለውን እንፈልጋለን ማለት ነው። እንደምትመለከቱት እዚች ጋር ኦፓሲቲ ያለች እሷን እንነካለን። ኦፓሲቲን ከነካን በኋላ ቅድም የቀነስነውን ይሄንን መልሰን እንሞላለን ማለት ነው። አያችሁት? መልሰን ስንሞላው በዚህ መልኩ ድምቅ ይልልናል ማለት ነው። ከዚህ በኋላ የምንፈልገው ቦታ ላይ ስለሆነ አሁን ምንም የሚያጠራጥረን ነገር ስለሌለ የፈለጋችሁትን ጽሁፍ ከጻፋችሁ በኋላ ራይት ታረጉታላችሁ። ከፈለጋችሁ መልሳችሁ ይሄ ከስር ያለውን እንትኑን መቀየር ከፈለጋችሁ ኢሜጁን መቀየር ከፈለጋችሁ እሱ መቀየር ከፈለጋችሁ እዚች ጋር ተመጣላችሁ። እዚች አራት ማዕዘኗ ላይ እዚች ጋር ከመጣችሁ በኋላ እዚች ጋር ኢሜጅ የሚላለ ኢሜጅ የሚለውን ተነኩታላችሁ። ኢሜጅ የሚለውን ከነካችሁ በኋላ እዚች ጋር በፈለጋችሁት አይነት ኢሜጅ አለ ማለት አፕሊኬሽኑ ያዘጋጃቸው ብዙ አይነት ኢሜጆች አሉ። ከነዚህ ውስጥ ደስ ያላችሁ መርጣችሁ ማስገባት ትችላላችሁ ማለት ነው። እንዲህ ስነኩት ደስ ያላችሁ ላይ ይገባላችኋል። እናንተ የፈለጋችሁት ላይ ማስገባት ትችላላችሁ። ከዛ በኋላ ራይት ማድረግ ነው። ከፈለጋችሁ ከለር ላይ በከለር ማስቀመጥ ከፈለጋችሁም እዚች ጋር ከለር የምትለላይ ዳር ላይ እሷን ተነካላችሁ። እንደምትመለከቱት እሷን ከነካችሁ በኋላ በዚህ መልኩ ይወጣል። የፈለጋችሁት ከለር ላይ ማስገባት ትችላላችሁ ማለት ነው። ከፈለጋችሁ ከጋላሪም ከሆነ እዚች ጋር ፍሮም ጋላሪ የሚለውን ነክታችሁ ከጋላሪያችሁ ማስገባት ትችላላችሁ ማለት ነው። የፈለጋችሁትን ኢሜጅ ማለት ነው። ከዚህ በኋላ ከኛ የሚጠበቀው ሴቭ ማድረግ ነው። ሴቭ ለማድረግ ከላይ እንደምትመለከቱት የሴቭ በተን አለች ወይም የሴቭ አይከን ወይም ምልክት አለች። እሷን እንነካለን። እሷን ከነካም በኋላ ሴቭ አዝ ፕሮጀክት እና ሴቭ አዝ ኢሜጅ የሚል አለ። እናንተ ቀጥታ ወደ ጋላሪ ስለሆነ ሴቭ አዝ ኢሜጅ ትሉታላችሁ። ሴቭ አዝ ኢሜጅ ስትሉት በዚህ መልኩ ይወጣላችኋል ማለት ነው። በዚህ መልኩ ሲወጣላችሁ እቺኛዋን ኢሜጅ ፎርማት የምትለውን ትቀይሩታላችሁ ማለት ነው። ወደ ፒኤንጂ ትቀይራላችሁ። ወደ ፒኤንጂ ከቀየራችሁ በኋላ ኳሊቲ የሚለውንም ትቀይሩታላችሁ። አልትራ ብታረጉት የበለጠ አሪፍ ነው ማለት ነው፣ ለበለጠ ጥራት። አልትራ ካረጋችሁት በኋላ እዚህ ጋር ሴቭ ቱ ጋላሪ የሚላለ ሴቭ ቱ ጋላሪ ትሉታላችሁ ማለት ነው። ሴቭ ቱ ጋላሪ ስትሉ በዚህ መልኩ ሴቭ ያደርግላችኋል ማለት ነው። ሴቭ እስኪያደርግ ትንሽ እንጠብቀው። እንደምትመለከቱት ሴቭ አድርጎ ጨርሶልናል ማለት ነው። በዚህ መልኩ ሴቭ አድርጎ ከጨረሰን በኋላ የሰራነውን ባነር ለዩቱብ ቻናላችን አፕሎድ ማድረግ እንችላለን ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በዛሬው ቪዲዮ እንደተጠቀማችሁ ተስፋ አደርጋለሁ። እንደምትወዱትም ባለሙሉ ተስፋ ነኝ ማለት ነው። ይህን ቪዲዮ ላይክ ማድረጋችሁን አትርሱ። እንደዚሁም ደግሞ ሀሳብ አስተያየት ካላችሁ ኮሜንት ላይ አስፍሩልኝ። በዛሬው ቪዲዮ ግር ያላችሁ ያልገባችሁ ነገርም ካለ ጥያቄ መጠየቅ ትችላላችሁ። በቻልኩት አቅም የምመልስላችሁ ይሆናል ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ይሄንን ይመስላል ማለት ነው። እንደዚሁም በመሃል ለማስታወስ ያክል ለዚህ ዩቱብ ቻናል አዲስ የሆናችሁ ሰዎች ዩቱብ ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። እንደዚሁም ደግሞ የደውል ምልክቱን መጫናችሁ መለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። መለቃቸው ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ሁሌም ሰላም ሁኑልኝ። በያላችሁበት ያላ ሰላም አይለያችሁ። ሁሌም ወዳችኋለሁ። ቻው